ጤና ይስጥልኝ ውድ ተመልካቾች እንደምናችሁ ዛሬ ደግሞ በአዲስ ትምህርት መጥቻለሁ ኤክሴል ጋር በተገናኘ ማለት ነው ለዚህ ዩቲዩብ አዲስ የሆናችሁ ይሄ ትምህርት በተከታታይ የሚሰጥ ስለሆነ አባል በመሆን ወይ ደግሞ ሰብስክራይብ በማድረግ ትምህርቶችን በቀላሉ ይሄንንም የተለያዩ ትምህርቶችን ማግኘት ትችላላችሁ ሰብስክራይብ የሚለውን ላይክ ኮሜንታችሁን እንዳትረሱ ስለዚህ ዛሬ ወደ ትምህርታችን ከመግባታችን በፊት በመጀመሪያ ደረጃ ኤክሴል ላይ በጣም ወሳኝ የሆኑ ሾርት ካቶች አሉ እነሱን እናያለን ማለት ነው ከነሱ መካከል በጣም ብዙ ሾርት ካቶች አሉ ከነሱ መካከል ዛሬ ወሳኝ የሆኑትን የተወሰኑትን ነው ማሳየው እንደ ኢንትሮዳክሽን እንደ መግቢያ ያህል የመጀመሪያው ኮንትሮል ፒ ነው ይሄ ምንድነው ኪቦርዳችንን በመጠቀም ምንሰራው ነው ማለት ነው ማውዛችን ሳናንቀሳቀስ ኪቦርዳችን ብቻ በመጠቀም የምንሰራው ይሆናል ማለት ነው ስለዚህ ለምሳሌ ኮንትሮል እና ፒን እቺኛ CTRL የምትለዋንና ፒን በተከታታይ ስነካት ፕሪንት ወደ ሚለው ይወስደናል ስለዚህ ፕሪንት የሚለው ዊንዶው ይመጣልናል እዚህ ጋር እንደምታዩት ፕሪንት የሚለው ማርጂኑን ያለውን ነገር በሙሉ ማስተካከል እንችላለን ማለት ነው ፕሪንት አክቲቭ ሺት ነው የምንፈልገው ወይስ ኢንታይቦ ወርክቡክ ነው ይሄንን እዚህ ጋር አክቲቭ ሺት ከሆነ አሁን እየሰራን ያለነው ወርክ ሺት ወይ ደግሞ ስፕሪድ ሺት ብቻ ነው የሚሰራልን ወርክቡክ ደግሞ አጠቃላይ መጻፉን ወይ ደግሞ አጠቃላይ ሚሰራውን አጠቃላይ ፕሪንት ያደርግልናል ማለት ነው እዚህ ጋር ሴሌክት አድርገን ደግሞ ሴሌክት በማድረግ ፕሪንት ማድረግ እንችላለን ኮሌክትድ ሚለው ላይ እዚህ ጋር አንኮሌክትድ ኮሌክትድ በማድረግ ማስተካከል እንችላለን ሳይዛቸውን እዚህ ጋር ማርጂኑን እዚህ ጋር ስኬሊንግ እዚህ ጋር ማስተካከል እንችላለን ማለት ነው በተመሳሳይ ሁኔታ አዲስ ወርክቡክ አሁን እዚህ ጋር ይሄ ወርክቡክ 1 ነው እዚህ ጋር ወርክቡክ 2 ተከፍቷል ወርክቡክ አዲስ መክፈት ከተፈለገ ኮንትሮል ኤንን ብነካ ቀጥታ አዲስ እዚህ ጋር እንዳያችሁ ወርክቡክ ከፈተልኝ ማለት ነው ስለዚህ ይሄን ወርክቡክ ለማለት ተጠቀመው ይቅር በተመሳሳይ ሁኔታ ደግሞ ኮንትሮል ኤስን ብነካ እዚህ ጋር ፋይል ውስጥ ገብተን ሴቭ ሚለውን እናገኛለን አይ በዚህ ሁኔታ ሴቭ ወይ ሴቭ አስ ማድረግ አልፈልግም ባጭሩ እዚህ ጋር ማድረግ ፈልጋለሁ የሚል ሰው ካለ ኮንትሮል ኤስን ሲነካ ሴቭ የሚል ያመጣልናል ስለዚህ በዚህ መልኩ ሴቭ ማድረግ እንችላለን ማለት ነው ስራዎቻችንን ሲቀጥል ኮንትሮል ሲ ደግሞ ኮፒ ነው ለምሳሌ እዚህ ጋር ያለውን ይሄንን እዚህ ጋር ፔስት ዳታ ፍሮም ክሊፕቦርድ የሚለውን ኮፒ ማድረግ ከፈለኩ ኮንትሮል ሲ ታረግ ኮፒ ያደርግልኛል ከዛላ እዚህ ጋር ከሱ ከተከተለ ያለው ፔስት የሚለው ነው እዚህ ጋር ኮንትሮል ቪን ስነካ እዚህ ጋር ፔስት አደረገልኝ ማለት ነው ደገመው ማለት ነው ስለዚህ በዚህ ሁኔታ ኪቦርዳችንን በመጠቀም ወይ ደግሞ የኪቦርዳችን ሾርትካት በመጠቀም ኤክሴልን ሲምፕሊ በቀላሉ መጠቀም እንችላለን ማውዛችንን ሳንጠቀም ወይ ደግሞ እዚህ ጋር ወዳሉ ፎርሙላዎች ሳንገባ መጠቀም እንችላለን ማለት ነው እነዚህ ነገሮች በቀላሉ ደግሞ ራይት ክሊክ በማድረግ እዚህ ጋር እንደምታዩት ካት ኮፒ አለ እንደዚህ በማድረግ መጠቀም እንችላለን ኢንሰርት የተለያዩ እንትኖች አሉ እዚህ ጋር መጠቀም እንችላለን ወደዚህ ሳንሄድ በቀላሉ ለመጠቀም ያለው ዛሬ ወደ ዋናው ሐሳብ ስንገባ ዛሬ የምንመለከተው ኤክሴል ላይ መደመር መቀነስ ማካፈልና ማባዛትን እንዴት እንጠቀማለን የሚለው ነው የምንመለከተው አርትሜቲኮችን እንዴት እንሰራለን የሚለው ነው ይሄ ለሁሉም ይሰራል ለየትኛው ትልቅ ኮምፕሌክስ የሆነ ወይ ዳይናሚክ የሆነ ኢኩዌሽንም ሆነ በጣም ቀላልም ሆነ እነዚህ መሰረታዊ ነገሮች ናቸው ሂሳብ ላይ ማለት ነው ወይ ደግሞ ኤክሴል ላይ ስንጠቀም እነዚህ መሰረታዊ ነገሮች ናቸው ስለዚህ እዚህ ጋር የተቀመጠ አለ ሴሪያል ነምበር አለ አሁን ይሄንን አይታይም እንዲታይ ለማድረግ ኤክሴል ላይ ቀጥታ ምንድነው የምናደርገው እዚህ ጋር ነምበሩ ወይ ደግሞ ሮ ነምበር 1 2 3 4 ተብሎ የተቀመጠው ወደ መሃል እንዲመጣ እንፈልጋለን ስለዚህ እዚህ ጋር አላይመንት ሚል አለ አላይመንት ላይ ሄጄ ይሄንን ክሊክ ሳደርግ ምን አመጣልኝ ማለት ነው ወደ መሃል አደረገልኝ ማለት ነው ስለዚህ በተመሳሳይ ሁኔታ እነዚህን በሙሉ ሴሌክት በማድረግ እንደዚህ ሴሌክት በማድረግ ወደ መሃል እንዲመጣልኝ ማድረግ እችላለሁ ማለት ነው ሌላው እዚህ ጋር ይሄ አዲሽን ሚል አይታይም ስለዚህ ይሄንን ሲ ኮለን ላይ ያለውን አዲሽን ወይ ደግሞ subtraction division multiplicationን ሰፋ አድርገን እንዲታይልኝ ማድረግ እችላለሁ ማለት ነው ስለዚህ በዚህ ሁኔታ ኤክሴልን ወደፊት ወደ ኋላ ሴሎችን ሰፋ ዝቅ ጠበብ በማድረግ ማየት ይቻላል ማለት ነው እዚህ ጋር ደግሞ እንደምትመለከቱት አርትሜቲክ ይላል ምን እንደሚጻፍ አይታይም እዚህ ጋር አርትሜቲክ ኦፐሬተር ይላል ግን እዚህ ጋር ምን እንዳለ አይታይም ስለዚህ ይሄ እንዲታይልኝ አይ ሰፋ አድርጌ ማየት አልፈልግም ከዚህ በላይ አይስፋ የምትሉ ከሆነ ደግሞ እዚህ ጋር ቴክስታችንን ራፕ በማድረግ ላይክ እንደዚህ መስራት እንችላለን ይሄኛውንም እንደዛ ሁሉንም እንደዚህ በማድረግ እንዲታይልን ማድረግ እንችላለን ማለት ስለዚህ ከሴሉ አልወጣም እዛው ባለበት ማስቀመጥ እንችላለን ማለት ነው
እዚህ ጋር ስንመጣ ኤክሴል ላይ ሪዛልቱን አስቀምጠናል ሪዛልቱ ግን እዚህ ጋር ባይኖርስ እንዴት ነው ሪዛልቱን ምን ሰራው የሚለው ስንመለከት በቀላሉ ኤክሴል አማራጮች አሉን የመጀመሪያው ምንድነው የምናደርገው ኪቦርዳችን ላይ እንሄድና ኢኳል ሳይን ወይ ደግሞ ይሆናል የሚለውን ሳይን ስንነካ ያመጣልናል ይሄና ይሄ ነው የሚደመረው ስለዚህ ይሄ ሲደመር ስለዚህ ይሄንን ስንነካው ዲ ኮለን ላይ 14 ሮ ላይ ነው ያለን ስለዚህ ይሄ ሲደመር አሁን ኪቦርዳችን ላይ ሲደመር ይሄ ከዛላ ኢንተር ማለት ውጣልኝ ማለት ነው ሰርተ ውጣልኝ ማለት ነው ስለዚህ 16 ሰራ ማለት ነው በተመሳሳይ ሁኔታ ይሄንንም በዚሁ መልክ መስራት እንችላለን አይ በድግግሞሽ መስራት አንችልም አሁን ይሄ እዚህ ጋር ስንመጣ ሲደመር አይደለም ግን በድግግሞሽ ሲደመር ሁሉም ሲደመር ቢሆን ምንድነው የምናደርገው ቀጥታ ወደታች ይሄንን ድራግ በማድረግ መስራት እንችላለን ማለት ነው ደመረው 21 ሲደመር 9 30 ነገር ግን አላማችን መደመር አይደለም ስለዚህ እዚህ ጋር ስንመጣ ደግሞ በተመሳሳይ ሁኔታ ምንድነው የምናደርገው ቅድም ኢኳል ሳይን በመንካት ማለት ያደረግነው ስለዚህ አሁን ቀጥታ ኢኳል ሳይን ይቀጣ ሁሉም ጋር ኢኳል ሳይን መነካት አለበት ፋንክሽን ከማስገባታችን በፊት 21 ሲቀነስ 9 12 እዚህ ጋር ደግሞ ስንመጣ 33 ሲካፈል ለ12 ነው የሚለው ኢኳል ሳይን መረሳት የለበትም 33 ሲካፈል ኪቦርዳችን ላይ ያለችው ለ12 የ12 ላይ ያለችው 12 ናት ስለዚህ በዚህ ሁኔታ ያካፍልናል ማለት ነው ሲቀጥል ደግሞ እዚህ ጋር ስንመጣ ማልቲፕሊኬሽን ነው ማልቲፕሊኬሽን ላይ ይሆናል a ሲባዛ በዚህ ሁሉ ይሆናል ይሄንን መልስ አገኘን ማለት ነው ኤክሴል ላይ እዚህ ጋር ስንመጣ እዚህ ውስጥ ያሉትን በሙሉ ፕሪንት ስናደርግ ኤክሴል ላይ አሁን ለምሳሌ ፕሪንት እናደርግ ቅድም እዚህ ጋር እንዳሳየው ፕሪንት እናደርግ ይባል ኮንትሮል ፒ በነካ ፕሪንት ያመጣልኛል እዚህ ጋር እንደምትመለከቱት ምንም አይነት ቴብል የለውም ወይ ደግሞ ምንም አይነት ውስጥ ወጥ የሆነ ነገር ነው ወረቀት ላይ ስለዚህ እንደዚህ እንዳይሆን ከፈለግን ለእያንዳንዱ መስራት እንችላለን ባውንደሪ መስራት እንችላለን ባውንደሪ ለመስራት ምንድነው የምናደርገው ይሄንን ሴሌክት ስናደርግ ማውዛችንን በሌፍት ክሊክ ሴሌክት እናደርጋለን ሁሉንም ዘን አፍተር ከዛ በኋላ እዚህ ውስጥ እንመጣና እዚህ ፎንት ሚሎ ላይ መተን ቦርደር እንሰራለታለን ማለት ነው የመጀመሪያው ቦርደር አውትሳይድ ቦርደር እንሰራለታለን አውትሳይድ ቦርደር ተሰራ ከዛ በኋላ አውትሳይድ ቦርደር እዚህ ጋር እንደምታዩት አውትሳይድ ቦርደር ተሰራ አይ ሁሉንም ባንድ ይሰራሉ የምትሉ ከሆነ ደግሞ እዚህ ውስጥ ባሉ አማራጮች በመጠቀም ኦል ቦርደርስ ስንሰራ ያመጣልናል ማለት ስለዚህ ቦርደርስ አስገባ አሁን ፕሪንት እናድርግ ብንል ወይ በዚህኛው አማራጭ እንዲና ፕሪንት እዚህ ጋር ብነካ ቅድም ካየነው የተለየ ሆነ ማለት ስለዚህ በዚህ ሁኔታ በቀላሉ መስራት እንችላለን ማለት ነው ሌላው ደግሞ እዚህ ጋር አንድ ማወቅ ያለብን እዚህ ጋር የተጻፉ ቁጥሮች ፎርማት እናድርግ ብንል ብናወራ ለምሳሌ አሁን ከላይ በኩል ያሉት ቦልድ ይሁኑ በትልቁ ወፍራም ይሁኑ ብንል ከሆነ እዚህ ጋር ቦልድ የሚለውን እንነካለን ከለራቸው ይለይ የምንል ከሆነ ከለራቸው በዚህ መልኩ በፈለግነው መልኩ ቴብሉን አድጀስት ማድረግ እንችላለን የጽሁፎቹ ከለር ይለዩ የምንል ከሆነ በዚህ ሁኔታ ማስቀመጥ እንችላለን እዚህ ጋር ዋና ከለሮች አሉ በዚህ መልኩ መስራት እንችላለን አይ ፎንት ሳይዛቸውን እንጨምር ምንል ከሆነ እዚህ ጋር መጨመር እንችላለን ማለት ነው ሌላው ደግሞ እዚህ ውስጥ ያሉ ለምሳሌ አሁን ይሄንን ወደ ኋላ ወደ አላይመንት ወደ ፊት ወደ ኋላ ጠጋ ለማድረግ ከተፈለገ ላይክ እንደዚህ ጠጋ ያያረግን መስራት እንችላለን ማለት ነው አላይመንቱ ወደ ፊት ወደ ሌፍት እና ወደ ራይት ያስጠጋን ብዙ ጊዜ ነምበር ጥግ ላይ ስለሚሆን በዚህ መልኩ ማስቀመጥ እንችላለን ማለት ነው እንደየ አሰራራችን ነው ስለዚህ በዚህ ሁኔታ ኤክሴልን በቀላሉ መጠቀም እንችላለን ማለት ነው ሌላው ደግሞ ይሄንን በሙሉ ሃይላይት እናድርግ ብንል ለምሳሌ ይሄንን ቀለም እንቀባው ብንል እዚህ ውስጥ ገብተን ይሄንን አንድ ከለር በመጠቀም ላይክ እንደዚህ ማድረግ እንችላለን ማለት ነው ስለዚህ ኤክሴል በመደመር በመቀነስ ብዙ ነገሮችን መስራት እንችላለን ማለት ነው ይሄ ለሁሉም አይነት ካልኩሌሽኖች የምንጠቀመው በምንም አይነት ሁኔታ መርሳት የሌለባችሁ ኢኳል ሳይን ይሆናል ሳይን የሚለውን በመጠቀም ፋንክሽን ማስገባት እንችላለን አመሰግናለሁ እስከሚቀጥለው ሳምንት ቸር እንሰንብት